ማርያም ተስፋ ለቅዱሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ድንግልናይ አፍራለሁ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንዴት ሰነበታችሁ? ሰላም እግዚአብሔር በእያለንበት የዓለም ጥግ ሁሉ ከሁላችን ጋር ይሁን። እነሆ ለዛሬ ምስጢር ላካፍላችሁ ከሚለው መርሃ ግብር አንድ ጽሑፍ ወደ እናንተ ይዤላችሁ ቀርቤያለሁኝ። ስለ ድንግልናዬ አፍራለሁ ማኅበረ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤት ማደራጃና መምሪያ ስምዐ ጽድቅ ወይም ሐመረ መጽሔት በወር ሁለት ጊዜ ታትሞ ከሚወጣው መጽሔት ላይ ምስጢሬን ላካፍላችሁ በሚለው መርሃ ግብር እነሆ ከአንባቢያን ወይም ከምዕመናን ለተጠየቁት ጥያቄ ምላሽ የሚሰጥበት ጽሑፍ ነው። እነሆ ዛሬም አንድ እህታችን የጠየቀችውን ነገር እነሆ ይህንን የመጽሔቱ አዘጋጆች የሰጡትን ማብራሪያ ወደ እናንተ እየቀረበ ያለውኝና መልካም ንባብ ይሁንልን። ስለ ድንግልናዬ አፍራለሁ ትላለች ጠያቂዋ። ውድ የስምዐ ጽድቅ ጋዜጣ አዘጋጆች እንደምን ከረማችሁ? ስሜ ወለተ ስላሴ ይባላል። የምኖረው አዲስ አበባ ሲሆን የምተዳደረው በንግድ ሥራ ነው። በሥራዬ ጠባይ ምክንያት ከብዙ ሰዎች ጋር እገናኛለሁ። በዚህ ግንኙነት ውስጥም በንግዱ ሥራ ከተዋወቅኩት ሰው ጋር የፍቅር ግንኙነት ጀምሬ ነበረ። ይህ ግንኙነት አድጎ ብዙ ጊዜያችን የምናሳልፈው አንድ ላይ ሆነ። በዚህ ብቻም ሳንወሰን ወደ ግብረ ሥጋ ግንኙነት ገብተን በዚህ አጋጣሚ ድንግልናዬን ለማጣት በቃው። ውድ የስምዐ ጽድቅ ጋዜጣ አዘጋጆች፣ ከዚያ የፍቅር ጓደኛዬ ጋር ብዙ መዝለቅ ባለመቻላችን ግማሽ መንገድ እንደተጓዘን ተለያየን። በዚህ ምክንያት እጅግ ተጎድቼ ስለነበረ ለብዙ ጊዜ የወንድ ጓደኛ ሳልይዝ ቆይቻለሁ። ከዚህ በኋላ ከሌላ የወንድ ጓደኛ ተዋውቄ ትዳር ለመመስረት ተስማማን። ካለፈው ጊዜ ትምህርት ስለወሰድኩ ከአሁኑኑ ጓደኛዬ ጋር ያለኝ ግንኙነት የተቆጠበና ጥንቃቄ የተሞላበት ነው። በዚህ በወንድ ጓደኛዬ ዘንድ ድንግል እንደሆንኩ ተቆጥሬያለሁ። ስለ ጋብቻችን ስናወራም በቤተ ክርስቲያን ሥርዓት ነው የምንጋባው ይለኛል። ውድ የስምዐ ጽድቅ ጋዜጣ አዘጋጆች፣ ለወንድ ጓደኛዬ የቀደመ ሕይወቴን ድንግል አለመሆኔን መናገር አልቻልኩም። ከዚህም በተጨማሪ በቤተ ክርስቲያን ሥርዓት ነው የምንጋባው ስላለኝ ኃጢአተኛ ሆኜ እንዴት በእግዚአብሔር ፊት እቆማለሁ የሚለው ያሰጋኛል። ድንግል ያለመሆኔን ሳስብ በሁለት መንገድ ፍርሃት ይጨምራል። እጅግ ተቸግር ያለውና ምን ትመክሩኛላችሁ ትላለች ባለ ጉዳያችን። ውድ እህታችን ወለተ ስላሴ፣ ለጥያቄሽ መልስ አገኛለሁ ብለሽ ወደኛ ጥያቄሽን ይዘሽ በመምጣትሽ እንዲሁም ጥያቄሽን ሳትሸሽጊ በግልጽ በመጠየቅሽ እናመሰግንሻለን። በሽታውን የደበቀ መድኃኒት አይገኝለትም እንዲሉ አባቶቻችን፣ እኛም ከጥያቄሽ ተነስተን መልስ ለመስጠት እንሞክራለን። ወለተ ስላሴ፣ በጥያቄዎችሽ ውስጥ መንፈሳዊ ሕይወት ላይ ያለሽን ዕውቀት አብረሽ ብትገልጭልን ጥሩ ይሆን ነበረ። ሆኖም ጥያቄሽ ላይ ተመስርተን የሚከተለውን መልስ እንሰጥሻለን። ወለተ ስላሴ፣ አንቺውን እንደነገርሽን ትዳር ለመያዝ ስትፈልጊ ያስጨነቁሽ ሁለት ነገሮች እንዳሉ ከጥያቄሽ ለመረዳት ችለናል። ድንግል አለመሆንሽን፣ ለወደፊት የትዳር አጋርሽ አለመንገርሽንና የኃጢአተኛነት ስሜት ስለሚሰማሽ በእግዚአብሔር ፊት ለመቆም መፍራትሽ ነው። ውድ እህታችን፣ ሰዎች በተለያየ ምክንያት ድንግልናቸውን ሊያጡ ይችላሉ። አንደኛውና በብዛት የሚታወቀው ከተቃራኒ ጾታዎች ጋር በሚኖራቸው ከልክ ያለፈ ግንኙነት ለእንደዚህ አይነት ስህተት መጋለጣቸው ነው። ሁለተኛው ሰዎች በተፈጥሮ ድንግልናቸውን ሊያጡ ይችላሉ። በእርግጥ አንቺ እንደነገርሽን ድንግልናሽን ያጣሽው ከወንድም ጓደኛሽ ጋር በነበረሽ ተራክቦ ነው። በሰዎች ላይ እንዲህ አይነት ስህተቶች ይከሰታሉና አንቺም ይህን አንድ ጊዜ የተፈጸመ ስህተት በመጀመሪያ እንደ ስህተት ተቀብለሽና በደል መሆኑን አውቀሽ ንስሐ ልትገቢ ይገባል። እግዚአብሔር አምላክ እጅግ ሩኅሩኅ አምላክ ሁሉንም በቸርነቱ የሚያኖር መሆኑን አውቀሽ ወደ እርሱ መጠጋት ይገባሻል። በውስጥሽ ይዘሽ የኖርሽውንና ዘወትር የሚያስጨንቅሽን ነገር አውጥተሽ ለካህን በመንገርሽ ሰላማዊ ኑሮን እንድትመሪ ከማድረጉም በላይ ለቀጣይ ሕይወትሽ መስተካከልም ጥልቅ ዋስትና ነው። እንዲሁም
بوده فيتي تدارك غارشنا بانجي مكاكل من ماينة دببك وشلي نوراي قبام بزوغزي بتندوش مكاكل منورو تداري مفرسو باي فرس منكوا ببتاة جوست سلام يميتاتاو ولتو تك أراني سقوطاوش بجوني النزماناتشو عندو لليلاو منگري ميقبان نگر ساين اگرو سيكر بمكاكلاتشو يتششغ نگر سينور كتدار بوهالا يتدبك او نگر سيتاوك يميفترو علمت تمامنو بمهنوم أنتم ينقو تدارشن ديك أننا سلامو ينورون لما مرات اندياس جلاتشو يودفيت يتدارك غارش سلانجي معوك يمي قبو نگر هلو لتنقريو قبال يالا فيهوتشن بدلوج بنسا همتات عبشن زاري لا عديسو مهونشن اننا كارسو غاربال لاتشو قنو ينت سلامو ينورون لما مسرات اندامت فالليجي جمر لتنقريو قبال ارسون بيون عنجي لتاوك يمي قبو نگر هلو لانجي منقر يتبك بتال عندي هاي نتو قلت ويت ودفيت بمينو راجو يتداري وتوست مسارات يميوننا متماماً يمي فاترنو ولتنياو بسراتي بيتا كريستيان لمتفاتس اميو قابتشا بأقزابير فيت انديتو قمهلو يمي لو فراتشنو بمجمرا اقزابير هلون بنسا يمي قبل كراملاك عباتا جنونا بزي منقد لترجي قبل كدست بيتا كريستيان قابتشان بتملكتا يراسوا مسعف كدوساوي استمرو علات سلزيم يودفيت يتدارك غارش يغابيتشا سرعاتو ببيتا كريستيان اندفتس امفلغو يتكدس حسامنونا لتدرق فيو يقبال بزي بيتا كريستيان سرعاتوست بسرعات تكليلي ميقابوت اندوش بمجمريا نسعنا چون تقبكو بجنجلنا لنورو يقبال كزي بتاج اماري ينسا حبات لنوراتشونا سلغابيتشاچو انديهم سليلي لاوهيوتاچو نسا حليقبو ارسبرساچونا كنسا حباتاچو غارا መመካከርም ይተበቅባቸዋል በቤተ ክርስቲያን ተክሊል ማለት ክብር ማለት ሲሆን ከለለ አከበረ ጋረደ ከሚለው ግስ የወጣ ሲሆን በተክሊል ሁለቱ ጥንዶች ጽኑ ኪዳን ወይም የማይፈርስውል የሚቀበሉበት ስለሆነ በስርዓተ ተክሊል የሚደረግ ጋብቻ የከበረ ነው መጋባት በሁሉ ዘንድ ክብር ነው ለመኝታውም ርኩሰት የለውም እንዳለ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 4 ላይ ተክሊል በቤተ ክርስቲያን የከበረ የተቀደሰ ሁለቱን ጥንዶች እስከ ሞት ድረስ ሳይለያዩ እንዲኖሩ የሚያደርግ ውል ነው። ሌላው ተክሊል ማለት መቀዳጀት ማለት ሲሆን ሁለቱ ጥንዶች በጋብቻ ስርዓታቸው ቀን በራሳቸው ላይ የሚደፉት ተክሊል ነው። ከዚህም ጋር ተያይዞ በሁለቱም ለሙሽሮቹ ጸሎትና ስርዓተ ቁርባን የሚፈጸም ሲሆን ስርዓቱ ወይም ስርዓተ ተክሊል ይባላል። ከዚህም ጋር ተያይዞ በእለቱም ለሙሽሮቹ ጸሎትና ስርዓተ ቁርባን የሚፈጸም ሲሆን ስርዓቱ ስርዓተ ተክሊል ይባላል። የስርዓት በሚፈጸምበት ጊዜም ጸሎቱ በጆሮ የሚሰማ አክሊሉ ልብሱ በአይን የሚታይ ቢሆንም በሙሽሮቹ ላይ የሚያድረው በረከትና ጸጋ ግን በአይን የማይታይ በእጅም የማይዳሰስ ረቂቅ ነውና ስርዓቱ ሚስጥረ ተክሊል ይባላል። በቤተ ክርስቲያን ስርዓት ተክሊል የሚፈጸመው ንጽህናቸውን ጠብቀው በድንግልና ጸንተው ለኖሩ ጥንዶች ብቻ መሆኑን በፍትሐ ነገሥት ሲገልጽ ከሚጋቡት አንዱ ድንግል ቢሆን ስርዓተ ተክሊል ይፈጸምለታል የሚል አንቀጽ 4 ቁጥር 906 ላይ ተደንግጎ እናገኛለን። በስርዓተ ተክሊል ለሚጋቡ ሰዎች ስርዓተ ተክሊል ይፈጸማል፣ ወንጌል ይነበባል፣ ቅባሜሮን ይደረግላቸዋል። በቃል ኪዳን ቀለበታቸውም ላይ ጸሎት ተደርጎ የመጨረሻውን ስርዓት ቅዱስ ቁርባንን በመቀበል ጋብቻቸውን ያትማሉ። ይህም ስርዓት ለሁለቱ ጥንዶች በንጽህና በድንግልና ተወስኖ ለመኖራቸው መገለጫ ነው። ቅዱስ ቤተ ክርስቲያን ንጽህናቸውን ጠብቆ ለኖሩ ሰዎች እንደ አይነ ስርዓት ስታደርግ ድንግልናቸውን በልዩ ልዩ ምክንያት ላጡ ሰዎች ደግሞ የማአስባን ጸሎት ወይም ጸሎተ አስተሰርዮ ታደርግላቸዋለች። ጸሎተ አስተሰርዮ ማለት የይቅርታ ወይም የንስሐ ጸሎት ማለት ሲሆን ድንግልናቸውን በተለያየ ምክንያት ያጡ ሰዎች ኃጢአታቸውን እግዚአብሔር ይቅር እንዲላቸው የሚጸለይ ጸሎት ነው። በቀኖና ቤተ ክርስቲያንም ድንግልናውን ያጣ ሰው ስርዓተ ተክሊል እንዳይደረግለት ከሌላ ጋራ የምትሆነው ሁለተኛይቱ ግቢ ግን ከፍተኛው ታንሳለች። ስለዚህም የማስተሰሪያ ጸሎት ያድርጉ እንጂ ተክሊል እንዳይደርስላት በሕግ ተጻፈ ይላል። ፍትሐ ነገሥት አንቀጽ 4 ቁጥር 1034 ላይ
በጥንዶች መካከል በድንግልና ምክንያት ልዩነት ካለም ስርዓተ ተክሊሉ የሚደረግለት ድንግል ለሆነ ብቻ እንደሆነ በፍትሐ ነገሥት አንቀጽ 24 ቁጥር 906 ተጠቅሶ ይገኛል። ከነዚህ ህጎች ውጪ በስርዓተ ጋብቻ ጊዜ ስርዓተ ቁርባንን በመቀበል ድንግል የሆኑትም ሆነ ያልሆኑት እኩል ይቀበላሉ ማለት ነው። ውድህታችን ወለተ ስላሴ ከላይ ስርዓተ ጋብቻ በጥቂቱ ለመዘርዘር እንደሞከርነው መጀመሪያ ከወደፊት የተዳራ ጋርሽ ጋር ያለውን ነገር በግልጽ ከተዋያችሁ በኋላ ንስሐ አባት በመያዝ ንስሐን መቀበልና መመካከር ይገባሻል። እንደ የተዳራ ጋርሽ ምኞት ስርዓተ ጋብቻችሁን በቤተ ክርስቲያን ለማድረግ ስምምነት ላይ መድረስ ይጠበቅባችኋል። ምክንያቱም ከዚያ ጋር ተያይዞ ንስሐ መግባት መዘጋጀት በእምነት መቀበል ያስፈልጋልና ነው። ስርዓተ ጋብቻችሁን በቤተ ክርስቲያን ማድረግ ስምምነት ላይ ከደረሳችሁ በኋላ በቤተ ክርስቲያን በሚኖረው ስርዓተ ጋብቻችሁ ድንግል ያልሆንሽ አንቺ ብቻ ከሆንሽ ለባለቤትሽ ብቻ ተክሊልና ከተክሊሉ ጋራ የተያያዘው ጸሎት ሲደረግለት ለአንቺ ደግሞ ተክሊል ሳይደረግልሽ የመስብአን ጸሎት ወይም ጸሎተ አስተስርዮ ይደረግልሻል። በመጨረሻም ሁለታችሁም አንድ የምትሆኑበትን ስርዓተ ቁርባን በአንድነት ትቀበላላችሁ ማለት ነው። ስለዚህ እታችን ከላይ በዝርዝር ለማንሳት እንደሞከርነው ያለፈ ህይወትሽን በደሎች በንስሐ አስወግደሽና ለአዲሱ ትዳር ራስሽን ማዘጋጀት ይጠበቅብሻል። ከወደፊት የትዳር አጋርሽ ጋር ምንም ሳትፈሪና ሳትሳቀቂ በመወያየትና በመግባባት እንዲሁም ንስሐ በመግባት የወደፊት ህይወታችሁን የምትመሩበትን መንገድ መወሰን ይጠበቅባችኋል። የቤተ ክርስቲያን ስርዓት በመጠበቅም በእግዚአብሔር ፊት በቤተ ክርስቲያን ስርዓት ማግባት ትችያለሽ ማለት ነው። ወለተ ስላሴ ህይወትሽ ተስተካክሎ ያሰብሽው ተፈጽሞ ለዚያ ታላቅንም እንዲያበቃሽ ጸሎታችን ነው። የተከበራችሁና የተወደዳችሁ የዩቲዩብ ቻናሌ ቤተሰቦች ለዛሬ ይላችሁ የቀረብኩት እነሆ ሚስጥሬ ላካፍላችሁ የሚለው መርሃግብር ይህን ይመስላል። እነሆ መመን ወይም እህታችን ከጠየቀችው ጥያቄ እነሆ እኛም በህይወታችን ለሚገጥሙን ለተለያዩ ጥያቄዎች መልስ እንደምናገኝበት ባለሙሉ ተስፋ ነኝ። እነሆ በቀጣይ በሌላ መርሃግብር እስከምንገናኝ በእያለንበት የዓለም ድጉሉ የእግዚአብሔር ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑ ረድኤት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።